የማርቆስ ወንጌል ምዕራፍ 6 ቁጥር 13 ላይ እንዲህ ሲል ተጽፏል። ብዙ ደዌዎችንም ዘይት እየቀቡ ፈወሳቸው። በተቀባ ዘይት ላይ የሚጸለይበት ልዩ ጊዜ የፊታችን እሁድና ማክሰኞ በቢሾፍቱ አጥቢያ። ማንኛውም ሸክም በላያችሁ ላይ የከበደ ቀንበር በስቶባችሁ ምጥ የሆነባችሁ ነገር ሁላ እግዚአብሔር ከላያችሁ ሰብሮ ሊጥለው ቀን ቀጥሯል። ከቅባቱ ፍረት የተነሳ ቀንበር ይሰበራል። ከጥንት ጀምሮ እግዚአብሔር አምላክ በተለያዩ ተፈጥሯዊ መገልገያዎች ህዝቡን ሲመራ ሲያድን ሲፈውስ እንደነበረ ሁላ ዛሬም የከበደባችሁ ቀንበር ሁላ ከላያችሁ ተሰብሮ እንዲወድቅ እናንተም ነፃ እንድትወጡ ስንል ይህን ታላቅ መንፈሳዊ ፕሮግራም እንድትካፈሉ ጋብዘናችሁ። በለቱ እግዚአብሔር ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላችኋል። ኢን አፕላይ አንድ አንድ ሁለት ሶስት በቃ አለቀ። ታያለም ይሆነው ያ ብዙ ሺህ ሰዎች መስክርነት ይሆናል። ሞቶ ነበር ማለት ይችላልም። በጣም ተደናገጥኩኝ። አነሳውት እየጸለይኩኝ ያለ ተዛለኝ ይሄ ዘይት ማለት በፍቼ ጭንቅላቱ ላይ ነው በቃ የዘረገፍኩበት ጭንቅላቱ ላይ ማለት። ከዛ ቀስ ቀስ ያለ ነፍስ ዘራ። ለጌታ ክብር ቀላል አይደለም። እግዚአብሔር መሳት ያለበት የተቀባ ዘይት ነው። አሜን። ስለዚህ ለሁላችሁም ተዘጋጅቷል። ይሄንን ለመውሰድ ተዘጋጁ። አሜን። አድራሻችን ቢሾፍቱ ቀበሌ 02 አጅማ ድልድይ የተቀቡ የእግዚአብሔር ሰዎች የወንጌል አገልግሎት ዓለም አቀፍ ቤተክርስቲያን። እሁድ ታህሳስ 17 እና ማክሰኞ ታህሳስ 19 ከጠዋቱ 1 ሰዓት ጀምሮ ሙሉ ቀን በተቀባ ዘይት ላይ የሚጸለይበት ልዩ ጊዜ ይሆናል። ሁላችሁም ተጋብዛችኋል።